ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ያውሎ ሚዲያ ነው። ፕሮግራማችን ደግሞ ፍሬክን አፍር ነው። ነው ሳምንቱ ተጠብቀን ከሳምንቱ አጀንዳዎች አንዱ የሆነውን ይዘን መተናል። በዓለም አቀፍ ደረጃ የትግራይ ጉዳይ አሁንም መነጋገሪያ እንደሆነ ቀጥሏል። ከሰሞኑ ይዘው የወጧቸው የተለያዩ ዓለም አቀፍ ድርጅቶች መረጃዎች ደግሞ ተጨባጭነት ያላቸው ይመስላሉ። በተለይም የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት፣ አሜሪካ በጋራና በተናጠል ያደርጓቸው ውይይቶች በአንድም ይሁን በሌላ መንገድ የተለያዩ ኃላፊነት ላይ ያሉ ሰዎችና ኤክስፐርቶች መረጃዎች ሲያቀርቡ ቆይተዋል። በተለይ የአውሮፓ ህብረትና አሜሪካ በሰፊው ውይይት አድርገዋል። በዚህም ደግሞ የተባበሩት መንግስታት ድርጅትን ጨምሮ የነ ማርክ ሎኮክ ቡድንን ጨምሮ ሰፊ ውይይቶች አድርገዋል። ከሰሞኑ ይህም በተመለከተ ዓለም በትግራይ ላይ ውይይት አድርጎ ረሃብ አለ ወይስ ረሃብ የለም፣ ጾታዊ ጥቃት አለ፣ እንዴት ሊቆም ይገባል፣ ድምጽ መሆን አለብን ሲል ተሰምተዋል። 33,000 ህጻናት የረሃብ አደጋ ላይ ናቸው ወይም የረሃብ ዋዜማ ላይ ወድቀዋል ይላል ዩኒሴፍ ሚዞት የወጣው መረጃ። በሌላ በኩል ደግሞ በትግራይ ረሃብ አለ ብሏን የተባበሩት መንግስታት ድርጅት በትክክል ማለት ነው። አሜሪካና አውሮፓ ህብረት እንዲሁም ባለስልጣኖቻቸው ትግራይ በተመለከተ ያወጡት መረጃ ደግሞ ከፍተኛ የሆነ የረሃብ አደጋ አለ፣ ይህ ሊታሰብበት ይገባል ሲሉ ተደምጠዋል ማለት ነው። ጠቅላይ ሚኒስትሩ እርምጃ ካልወሰዱ በኢትዮጵያ የረሃብ ታሪክን በመድገም ስማቸው ይታወሳል ያለው ደግሞ እንግዲህ የአሜሪካው ተራድኦ ድርጅት ዩኤስኤድ ነው። እነዚህና ሌሎች ጉዳዮች ከሰሞኑ ተነስተዋል። እነዚህም በተመለከተ ከፋኒል ክርፍ ጋር ውይይት የምናደርግ ነው የሚሆነው። አብራችን ጥቆ ይጋብዛለሁ። አውሎ ሚዲያን ሰብስክራይብ በማድረግ ቤተሰብ እንድትሆኑም ግብዣዬ ነው። ፋኒል እንኳን ደህና መጣ። የትግራይ ጉዳይ እንግዲህ እንደቀጠለ ነው። በትግራይ በጦርነቱ ምክንያት የደረሱ ሰብአዊ ጉዳቶች፣ ጾታዊ ጉዳቶችና የእርዳታ አለመድረስ እንደዚሁም የጦርነቱ አለመቆም አሁን ከጦርነቱ አለመቆም በላይ እያሳሰበ የመጣው የረሃብ አደጋና የህፃናት ጉዳይ በጣም ሰፊ አጀንዳ እየሆነ መጥቷል። በተደጋጋሚ እየተነሳ ነው ያለው። ይህ ጉዳይ ደግሞ አሁን በዓለም አቀፍ ደረጃ መድረክ ተይዞለት በግልጽ ውይይት ሰዎች ተሳትፎ እንዲያደርጉ ሀሳባቸው እንዲያንሸራሸሩ በሚመራ መድረክ ላይም ሰሞኑን እየተካሄደ ነበረ። ከዚህ ባለፈም ደግሞ ረሃብ አለ ወይስ የለም፣ ረሃብ ሲኖር ምን ማለት ነው የሚለው ተነስቶ ውይይት ተደርጓል። ከሰሞኑ በጠቅላይ ሚኒስትር ጽህፈት ቤት የተሰጠው መግለጫም የአደጋ ጊዜ ስራ አመራር ኮሚሽን ምትኩ ካሳ ረሃብ ና ያሟላም ወይም ፌመን የሚባለው ጠኔ የሚባለው ና ያሟላም የምግብ እጥረት ነው ያለው እንጂ ረሃብ አይደለም ሲሉ ተከራክረዋል። ነገር ግን ከዛ በኋላ ደግሞ እነዚህ ዓለም አቀፍ ተቋማት ረሃብ አለ ብለዋል። በተለይ 33,000 ህጻናት የረሃብ አደጋ ላይ ናቸው ብለዋል። አንዳንድ ምስሎችም እየወጡ ነው ያሉት። ከዚህ በተረፈም በርካታ መረጃዎች በትግራይ ጉዳይ ላይ እየወጡ ነው ያሉት። እንዴት አገኘው? አሁ እንግዲህ ያው ምልህ በረሃብና ምግብ እጥረት የሚል እንግዲህ የሚዲያ ፖለቲካ ውስጥ ነው ያለ ነው። ዋናው መሰረታዊ ነገር ግን በኢትዮጵያ መንግስትም በለው በዓለም አቀፉ ማህበረሰብ እየቀረበ ያለው ትግራይ ህዝብ አደገኛ ችግር ውስጥ እንዳለ ግን በሁለቱም የተካደ አይደለም። እሱ ነው አንዱ የሚሰመርበት። ግን አሁን የፈረንጆቹ አሁን ለምሳሌ ወይም የኢንተርናሽናል ኮሚኒቲው ግፊት እስቲ ይቅርና አንድ መረጃ እስቲ እኒ ለምሳሌ አሁን በራሱ በኢትዮጵያ መንግስት የጤና ቢሮ የወጣ ማለት ነው። በቀደምም ዶክተር ሊያ 52% ሽፋን አለው ሲሉ አዳምጠናል። የእርዳታ ማስተባበሪያውም የምግብ እጥረት እንጂ ያው ረሃብ የለም ነው። ግን እስቲ አሁን እንደው ለአጠቃላይ ግንዛቤ ማለት ነው በአርቲስት ቴሌቪዥን ወይም ዩቲዩብ የጊዜያዊ የትግራይ አስተዳደር የጤና ቢሮ ዋና ኃላፊ ዶክተር ፋሲጋ ምደስላሴ ለዛው ማንም ሰው ገብቶ ዩቲዩቡ ላይ ላይ ይችላል ወይም አርቲስት ቴሌቪዥን ላይ ማየት ይችላል። እስቲ እነሱን ዳታ እኒህና የዓለም አቀፉ ህብረተሰብ የሚለውና ከዚህ ዳታ ጋር ምን ያህል ይቀራረባል፣ ምን ያህል ይገናኛል የሚለውን ማየት እንችላል። ለምሳሌ እሳቸው ካቀረቡት መካከል ወደ 33 የሚያህል ሆስፒታል ትግራይ ውስጥ ነበረና ከዛ ውስጥ ለምሳሌ 18ቱ ማለት ነው እሳቸውም ቫንዳላይዚንግ ነው እንደ ቫንዳላይዝ ነው የሚባለው ብለዋል። እንደውም ዘረፋ ሳይሆን የሚችሉትን ዘርፈው አውድሞ 18ቱን ከጥቅም ውጭ አድርገዋል። ከዛ ውስጥ አሁን 15 ሆስፒታል ነው በተለያየ ቦታ እየሰራ ያለው የሚባለው። ሌላ 224 የሚሆኑ የጤና ኬላዎች ነበሩ። ከነዛ ውስጥ 46ቱ አሁን በጦርነቱ በአማራ ኃይል በተያዘው ጋር 46 የሚሆኑ ጤና ኬላዎች እዛ ሲሆኑ ከነዛ ውስጥ ደግሞ አሁን በአጠቃላይ 46ቱን ስትቀንሰው እና እኛ በምናስተዳድረው ነው ያሉት 42ቱ ብቻ ነው
እየሰሩ ያሉትና 136ቱ ሙሉ ለሙሉ ተዘርፈው ከጥቅም ውጪ ሆነዋል። ውሰድ ሌላ በገጠር ደሞ ጤና ኬላዎች ይባሉ 700ዎቹ ሙሉ ለሙሉ ወድመዋል። እየሳቸው መረጃ 700 ማለት ነው። በክልሉ የነበሩ ሙሉ ለሙሉ ወድመዋል ተዘርፈዋል። ከጥቅም ውጪ ሆነዋል ማለት ነው። በመፈናቀል ደረጃ እዛው ትግራይ ውስጥ የተፈናቀሉና ከምዕራብ ትግራይ የመጡትን ውስጥ 1 ሚሊዮን ከምዕራብ ትግራይ ወደ ሽሬና አክሱም አድዋ ይሰፈራሉ። እዛው ውስጥ ደግሞ ጦርነቱ እየሰፋ ሲሄድ ዲስፕሌስድ የሆኑት ደግሞ 1 ሚሊዮን አሉ። 2 ሚሊዮን አካባቢ አለ ማለት ነው። በዚህ 7 ወር ውስጥ እነዚህ አሁን የምትላቸው እንትኖች ያልተፈናቀሉ ግን የጤና መሰረት ልማት የሌላቸው በርካታ በመቶ ሺዎች የሚቆጠሩ መሆኑን ዶክተሩ አንስተዋል። ሌላው በጣም የሚያመው 1408 ሴቶች በሆስፒታል ሪፖርት አድርገው ተደፍረዋል። መሳቸው እንደውም ቃላት የለኝም ነው የሚሉት። ማንንም ሰው ሄዶ መስማት ይችላል ቃላት የለኝም። ደዛነ ዘግናኝ ስራ እናት ላለው እህት ላለው ሴት ልጅ ላለው አያት ላለው እጅግ ሰቅጣጭና የሚያምነው ከደፈራቸው በኋላ ያሰሯቸው አብዛኞቹ ለረጅም ብልታቸው ጠቅላላ የሰውነት ክፍሎቻቸው ተበላሽተዋል። አርግዘዋል። አሁን ይሄ ጠቅላላ ውድመት ስታየው ማለት ነው የህግ ማስከበር ውድመት ነው ወይ ነው ጥያቄ። ይሄ ጦርነት ነው ወይ ነው ለምሳሌ እንደዚህ አይነት intentional ሆነ deliberate ሆነ ሁኔታ የጤናን መሰረተ ልማት ሙሉ ለሙሉ ማውደም ጦርነት ነው ወይ ነው ጥያቄው። አሁን ዓለም አቀፉ ማህበረሰብ እንግዲህ ይሄ የኔ መረጃ አይደለም የትግራይ ጊዜው አስተዳደር የክልሉ ጤና ቢሮ መረጃ ነው። በጤና ክልል ገጠር ላይ እንግዲህ በትንንሽ የሚሄዱትን ነገሮች 700 ሙሉ ለሙሉ ነው እንግዲህ ማውደም። ስለዚህ ይሄ ለዚህ ነው አሁን ይሄ ጦርነት ነው ወይ ማንም ኢትዮጵያ ሊጠይቀው የሚችለው ነገር ነው ማለት ነው ማንሳት ያለበት። ያለም አቀፈው ማህበረሰብ ስለተናገረ ስላልተናገረ አይደለም። ይሄን የሚያህል መሰረተ ልማት ማውደም ማለት ነው ጦርነት ነው ወይ ነው። ለዚህ ነው አሁን ሆን ተብሎ የወሲብ አሁን 1408 ማለት ከተማ ውስጥ 20 እንኳን ከአዲስ አበባ ሊደፈር ቢሞክር እንደው ማስተውሰው እና አሁን ሰዓት የጠቅላይ ፍርድ ቤት ፕሬዝዳንት ንወይዘሮ ማዛ ሸናፊ ሴቶች ጉዳይ ተብሎ አንድ ከአሰላም ታስተዋለስ ፊልም እስከ መስራት ድረስ እዚያ ሀገር ስንት አብዮት ተካይዷል። እንግዲህ 1400 ሴቶች ተደፍረዋል መደፈር አይደለም አብዛኞቹም ታስረው ተተዋቸው ማጸናቸው ተበላሽቷል። እዚህ ላይ ነው አሁን መተማመን ያለብን ጥያቄ ያለም አቀፍ ማፍረሰብ ስላላ አይደለም እንግዲህ ሎካል ዘማት ነው። ይሄ ራሱ በአጠቃላይ ሰው 52% በስራ ጀምሯል የሚለውን አላቀም የማቴማቲክስ የኔ ችግር ካሉ እዛ ድረስ አይመጣም። ዶክተር ሊያም የተናገሩት 700 ሙሉ ለሙሉ ወድሞ አሁን እሳቸው የሚሉት እንደውም ዶክተር ፋሲጋ የተላዩ ኤንጂዎች ፌደራል መንግስትም ብለዋል የተወሰነ ወደ ስራ እየገቡበትና ነገሮችን ለማስተካከት ከፍተኛ ጥረት እያደረጉ ነው የሚደረጉ። ስለዚህ አሁን ለዚህ ነው ጥያቄው ምንድነው ይሄ ነገር የህግ ማስከበር ተብሎ የተገባው። የህግ ማስከበር ተብሎ ከተገባ በኋላ ያልተለመዱ ባህሪዎች አሉ። ለምሳሌ አሁን መደፈር በሚለው ላይ አብዛኞቹ በወታደሮች እንደተደፈሩ ብዙ ዶክመንተሪ አይተናል። በወታደሮች ነው የተደፈሩ ብዙ አይተናል። እና እዚህ ላይ መታመን ያለብን ነገር ምንድነው መወነጃጀሉ እንደርስበታል። ማን ያጠፋው ማን ነው ተጠያቂ የሚለው ይደረስበታል። ግን ይሄ እኔ አሁን ለምሳሌ ይሄ ኢሚዲየት ይሆን ሳቾ ኮሚኒቲ 7 ወር ያላየናቸው ያልደረስንባቸው ከቦታቸው የተፈናቀሉ በየገጠሩ የተበተኑ አሉ ብሏል። በምን ሁኔታ ላይ እንዳሉ አናቀም ብሏል። በተለይ ይሄ ከሄፓቲስ የምትለው HIV የምትለው ወባ የምትለው እነዚህ ፕሮግራም እና የምትላቸው ለእናቶች የምትላቸው እንግዲህ እነዚህ በሽተኛ ይነራል አናቀም የደረስንባቸው ብዙ ቦታ ደግሞ ጦርነትም ስላለ መንቀሳቀስ አልቻለም ነው። ስለዚህ ይሄ ሊያሳስበው ሊቆጨው የማይገባ ዜጋ ካለ ሌላ ጉዳይ ነው። ይሄ እኔ ለምሳሌ የራሱ የእንትን ክርክር መሆን ነበረበት የምርጫ ክርክር ጦርነቱ ራሱ የምርጫ ክርክር አንዱ አካል መሆን ነበረበት። እሱ ብቻ አይደለም ዓለም አቀፉ ማህበረሰብ ስለተናገረ ሳይሆን እነዚህን ዳታ አይተ ማለት ነው እነዚህን ዳታ አይተ ትግራይ ውስጥ ያለውን የችግሩን ግራቪቲ ለመረዳት ምንም የሮኬት ሳይንስ አይጠይቅም። ስለዚህ አሁን
እነዚህ እዚህ ላይ በተለይ የጤናው ላይ የሚታየው ነገር አንድ ንብረተሰብ ሙሉ ለሙሉ የጤና ኢንፍራስትራክቸሩን ከመጣው ጦርነቱስ ከከተተከው ለዚህ ነው ማለት ይሄ ዘር ማጥፋት ነው አንድን ትውልድ መጨረስ ነው የምትለው የህክምና እንዳይደርሰው አድርገህ የተሰሩትን ጤና ኬላዎች አጥፍተህ ይሄን በምን እንደምታስረዳ አሁን ይሄ ጦርነት ነው ልትለው አትችልም ኢንቴንሽናል መሆኑ የምታውቀው 700 የጤና ኬላ ተዘርፎ ሊጠፋ ይችላል ገብቷል 1400 ሴቶች ሞቅ ባላቸው ወታደሮች ሊደፈሩ አይችሉም ወይም ስሜቱስ በገቡ ወታደሮች ሊደፈሩ አይችሉም ለዚህ ነው አንድን እንደዚህ አይነት ወሲባዊ ጥቃትን እንደ ጦር መሳሪያ ተጠቅመዋል እየተባለ የሚመጡ ክሶች መነሻ የላቸውም ብለ ተከራከራችሁ ምክንያቱም 1400 ሴት እንዱ ሊደፈሩ አይችሉም እኮ እንደም እኮ ፋን ይሄ እንግዲህ ማይዘ ደፍረው ሪፖርት ያደርጉናቸው ለማን ሪፖርት ያደርጉናቸው ቢለውም ማሰባለብን ለጊዜያዊ መንግስት ጤና ጥበቃ ያላፊዎች ሪፖርት ያደርጉናቸው እንጂ ሌሎች ዓለም አቀፍ ተቋማት በየቦታው ሪፖርት አድርጓቸው ከዚህ ፍት 20-10 እሳቸው ብለው ሪፖርት የትግራይ ክልል የጤና መምሪያዎች የማይደርሱባቸው ቦታዎች ላይ ዓለም አቀፍ ኤንጂኦዎች ማለት ናቸው እነሱ እየዳው እነሱ የራሳቸው መረጃ አላቸው በየቦታው እየመሰረቱ የሚያደርጉት ማለት ይሄ አሁን አብዛኞቻቸው ማህፀናቸው ተጎዱና አማራጫቸው መዳን ስለፈልጉ ሆስፒታል ይቆማሉ በብዙ ሰዎች ለረጅም ቀናት የተደፈሩና በብዙ ሰዎች ለረጅም ቀናት ነው የሚሉት ቃል በቃል የተደፈሩ ጥቃት የረሰባቸው ናቸው ቃላት ይላሉ ጋንግሬፕ ነው የሚሉት እንዴ አዎ ሌላ ይሄን ጉዳይ ዓለም አቀፍ ማህበረሰብ አለው አላለው ሆናል ሆነ ሳይሆን ትላንትም የተባበሩት መንግስታት ድርጅትና ሌሎችም ዘይወጡት አለ የእናቶች ሞት እንደጨመረ በወሊድና በሌላ ምክንያትም የእናቶች ሞት በከፍተኛ ደረጃ እንደጨመረ ተነግሯል በመሰረታዊነት መንግስት ይሄን ላይምን ይችላል ወይም አምኖ እሳቸው እንዳሉት ደግሞ እንዴት መንግስት ነው በነገራችን ላይ ይሄ የመንግስት ሪፖርት ነው ይሄ እኮ ይወለ ይሄ ሪፖርት ቢያንሳውን 1400 ወቹ እነዚህ ጤና እንትኖቹ የትግራይ ግዛዊ አስተዳደር የጤና ቢሮ ሪፖርት ነው ስለዚህ የመንግስት ሪፖርት ነው አሁንም ኩስን ነው ያልካለሁት መንግስት የፌደራል መንግስትም አምኖ እነዚህን ስራዎች ለመስራት እየሞከረው ይላሉ እኔ ማዝነው በይህን ጉዳይ አጀንዳ አድርጎ ይዞ ከሀገር ውስጥ የሚንቀሳቀስ አንድም ኃይል አለመኖር ይህን ጉዳይ አጀንዳዬ ነው ስራዬ ነው ብሎ አንድም የፖለቲካ ፓርቲ በዚህ ላይ መግለጫ አለማውጣቱ ስብሰባ አለመጥራቱ አለፍ ሲልም ፓርላማውም ይሁን የህግ አውጪው አካልና ሌሎቹ በዚህ ላይ ውይይት ማድረግ አለብን ብለው አለመሰብሰባቸው በጣም ያሳዝናል አሁን ማን አረገው ምን አደረገው ቀጥሎ ህግም ያጣራው ነው የሀገር ውስጥ ህግ ባይሰራ የኢንተርናሽናል ህግ ይሰራል መጥቶ ማጣራቱ አይቀርም ወንጀል መጠየቁ አይቀርም ግን በአጀንዳነት ይዞ ሁለትና ሶስት ሴት ሲደፈር ከዚህ በፊት የነበረው ስራ አካሄድ አፕሪሼት የሚደረግ ነበር አይደል በጣም ብዙ ነገሮች በጣም ብዙ የፖለቲካ ኤሊት አጀንዳ አድርጎ ሲያነሳው ነበር ሰልፍ ካል ወጣን ሲባል ነበር ይሄን ያክል ሴት ሲደፈር ጸጥ ይባላል ያደፋፍሩም ሁኔታ የተለየ መንገድ ነው የጤና ተቋማት የተለየ መንገድ ነው የፈረሱበት መንገድ የተለየ መንገድ ነው ዓለም አቀፍ ማህበረሰብ ሚለን ራሱ ምን እንደሆነ ግራ ነው የሚገባ አሁን ይሄንም ስታየው እኩል ነው ባይዘው አሁን እነሱ እኮ የሚደረሳቸውን ብቻ አጣሩ እንጂ የማጣራት አቅም ቢኖራቸው እንደ መንግስት እዛ ባለው ጊዜ መስተራር ውስጥ አቅም ቢኖራቸው ተፈተም እሱማ ገና የበለጠ ነገር እኮ ነው ነው ከዚህ የበለጠ ነው የሚሆነው ምንም ይችላል ተጨባጭ ይሆናል ክርክር የለውም ስለዚህ መንግስት ምንድነው የሚፈልገው ነው የኔ ጥያቄ አሁን ይሄንን በሰልፍ ተጣጣጥለው በመግለጫ ተጣጣጥለው ወይም ደግሞ ከደም ተልፎ አይደለም አንደኛ ቪዚብል የሆኑ ሰዎች አሉ ነገ የሚናገሩ ይሄው እኮ ዶክተር ፋሲካ እንደስላሴ እኮ የቢሮ ኃላፊ ነው ስራውን ይሰራል ይሄን ስራ መስራት ግዴታው ነው ስልጣን የተሰጠው ነው መድኃኒት ማድረስ ጤና ጣቢያዎችን መርዳት ማቋቋም ሆስፒታሎችን መቆጣጠር ስራው እንደሆነ ሁሉ የተጠቁ ሰዎችን የታዩ በሽታ አዲስ በሽታ ሪፖርት ማጠናከርም ስራው ነው ኮዲ ወዴት ነው መንግስት የሚሸሸው አዎ በነገራይ ዶክተር ፋሲካ ለምንድን ነው መንግስት ኢንቴግሪቲም ጥያቄ የሚነሳባቸው አይደለም በጣም አካዳሚሻን ነው የትግራይ ውስጥም የአይደር ሆስፒታልም ሐላፊ የነበረ ነው ምንም የኢንቴግሪቲም ጥያቄ መታነሳበትም ሰውም አይደለም ምንም እሱን ባንድ ምን በሌላ መንገድ መንግስትም ያውቀዋል ይያስባሉ ከዚህ ፍ ጠቅላይ ሚኒስትሩ ምን ብሎ እንደጠይቃቸው አዎ ጠቅላይ ሚኒስትሩንም ተዝላል የፕራይቬት ሆስፒታሎች እንዴት የመንግስት ሆስፒታሎች አና እንዳደረገ ፐብሊክሊ ፕራይቬት የጠየቀ ነው አዎ እሱ ሳይሆን መንግስት ምንድነው የሚፈልገው ነው እኔ አሁን ግራ የገባኝ ነገር ይሄ ነገር ተፈጥሯልሽ ይሄን መካድ ችግሩ ለመፍታት ወደ ኋላ መዘግየት 60% 50% ድረሷል 48% ድረሷል
በተለያየ ሚዲያ የተለያየ ቋንቋ መናገር ምንድነው የሚጠቅመው ለመንግስት? የበለጠ ጫና ውስጥ እንዲገባና ተአማኒነቱ እንዲያጣ ያደርገዋል እንጂ ምንድነው የሚጠቅመው ነው? ሁለተኛ ይሄን ነገር መንግስት የሚያደርበሰብሰው ስለዚህ ሆን ተብሎ የተደረገ ነገር ነው ማለት ነው። ችግር ከሆነ ምሳሌ ድርቅ አለ አይደል? ድርቅ ሲኖር ኮሚቴ ይቋቋራን ይሄዳል ድርቁ አለ እንደዚህ ይረዳልን ብሎ መንግስት ቢያንስ ይረዳው ነው ብሎ ይችላል እንጂ አይደለም። ይሄን ያልሽ ሆስፒታል ይሄን ያል ጤና ጣቢያ አይደለም ይወደመው። ይሄንም ያወደመው የከሊያ ኃይልም ነው ይባል። ማንንም ያወደመው ይባል። እዛ እየተፋለመ ያለ ኃይል ብዙ ኃይል ስላለ ነው የከሊናቸው ብሎ ማሳብ ይችላል። ነገር ግን ዋሽቶ ጤና ጣቢያዎች በዚህን ያል ፐርሰንት እየሰሩ ነው ሆስፒታሎች በዚህን ያል ፐርሰንት እየሰሩ ነው ብሎ መናገር በፌደራል መንግስት ደረጃ ምንድነው የሚጠቅመው ነው የኔ ጥያቄ። ይሄ ከተጨባጭ ኡነቱ ጋር ስለሚጋጭ የበለጠ አደጋ ነው የሚያመጣበት ለመንግስት። ይሄኮ ጤና ጣቢያ ነው፣ ትምህርት ቤት ነው፣ ውሃ ነው፣ ቀጥታ ከእያንዳንዱ ዜጋ ጋር የሚገናኝ ነው። እያንዳንዱ ዜጋ ተሻርጎ የሚያየው ነው። ስለ ሮኬት ሳይንስ ምናምን ሲሆን ብትዋሽ ችግር የለውም። የሆኑ ግሩፖች የሆነ ኤሊት ወይም የሆነ ማህበረሰብ ደረጃን ብቻ የሚመለከት ነው። ስለ ኢኮኖሚ እድገትም ቢሆን የሆነ ደረጃ ማህበረሰብ ብቻ ሊገነዘበው የሚችል ነው በአብዛኛው በእያንዳንዱ ቀንና በእያንዳንዱ ሁኔታ ላይ። በነገር ላይ እዚህ አዲስ አበባም እኮ ብዙ ሴቶች ይመጣሉ። እንሰማለን እኮ በጓደኞቻችሁ ቤተሰቦች ተደፍራ መጣች እንደዚህ ሆነች፣ ሳይካትሪስት ለማማከር ሲሄዱ ለማስወረድ ሲሄዱ ብዙ እንሰማለን። ይህንን እየሰማ ግን የሴቶች ምሳሌ የህግ ተከራካሪ ምናምን ይባላል ወይዘሮ አሸናፊ ሲመሩት የነበረው አንድ ነገር አላለም። አይ ብዙዎቹ የሎቡ ምን ይባላል ነገር አላለም። ቀይሮልና ቃልን እኮ ፌሚኒስት ምናምን ግሩፕ ይባላል አንድ ነገር አላለም። አንድ ፓርቲ በዚህ ጉዳይ ላይ አንድ ነገር አላለም። እንደውም አንዳንዶች ፓርቲዎች ይሄን አድርጓል የሚባለው ጦር ውስጥ የኤርትራ ጦር መውጣት የለበትም ብለው የሚከራከሩት የበቃ እዚህ ላይ ተጨማሪ የግብርናውን ያነሱን ሰው ያይታል። እሳቸውም ተናግረዋል በልተው እንኳን በሚቀጥለው እንዳያፈራ እየቆረጡ ነው የሚሄዱት እንዳይዘራ ያያረጉት ነው ተናገረ ራሱ የትግራይ ክልል ግብርና የተሾሙ ሰውዬ ማለት ነው። ስለዚህ ለቪኦኤ ነው የተናገሩት። አዎ እሳቸው የተናገሩት ነው አይደለም። እሳቸውም ይሄ ጤና ቢሮ ነው ያ የግብርናው ቢሮ ነው የተናገሩት ማለት ነው። እንግዲህ 80% ያለው ገበሬ ነው። ገበሬው እንዳርስ እንደገና ጤና እንዳያገኝ ስታደርገው ለዚህ ነው እንደዚህ አይነት ሲስተማቲክ የሆነ ህብረተሰቡን የመምታት የማድቀቅ ስራዎች ይሰራሉ ይባሉት። this is an indication ነው። ለምሳሌ ተጨማሪ ማን ያሁን ለምሳሌ የሀገር መከላከያ ሰራዊት ነውሰል የሀገር መከላከያ ሰራዊት ብዙ የሰላም ማስከበር ተልኮ ነው ተወጥቷል። የኢትዮጵያ መከላከያ ሰራዊት በሰላም ማስከበር ሂደት ውስጥ ልዩ መለያው ማለት ነው አንድም ቀን ከነ አሜሪካ ወታደሮች የሌሎች ወታደሮች ሴቶችን አስገድደው በመድፈር ሲከሰሱ አንድም ቀን የሀገር መከላከያ ሰራዊት ሪከርድ ነው። አዎ በሰላም ማስከበር ላይ ማለት ነው። ገብቶራል? ለዚህ ነው ማለት this is the new way way ምክንያቱም አገር መከላከያ ሰራዊት እንደዚህ አይነት ሪከርድ አለው። እዚህ የፈለገ ጦርነት ቢደረግ በእንደዚህ አይነት ሁኔታ አሁን የተሳተፉ ተገኝተዋል። why የምትለው ነገር አለ። አንድ የጦርነት መነሻው ምክንያት ሊሆን ይችላል ይችላል ግን በዚህ ማሲቭ ደረጃ there is some የወጣው ወታደራዊ ኢንስትሩመንት ሊኖር እንደሚችል መጠረጥረው በዛ ነው። ከዛ በተጨማሪ ደግሞ በዚህ ጦርነት ላይ ሙሉ ኃይሉን የገባው ኤርትራ ሰራዊት አለ። በእንደዚህ 1400 ሴቶችን መድፈር is a massive rape is a weapon ግን ይሄ ባህሪና እንደ ጦርነት ስልት እንዴት እዚህ ውስጥ ሊተገበር ቻለ የምትለው ከዚህ ጦርነት በፊት ያገር መከላከያ ሰራዊት ይሄ ባህሪ የለውም። it is a new military tool now አንድም ሪከርድ ነው በዩኤን ላይ አንድም የኢትዮጵያ ወታደር አንድንም ሴት አስገድዶ ደፍሯል። አዎ very discipline ሚመረጠውም ለዛ ነው። አሁን እዚህ ላይ 1400 ሴቶች ኢላማ ተደርገው ሲደፈሩ ማለት ነው። ይሄ ለምሳሌ አሁን እንደዚህ አይነት ቁጥር የሆኑ 20 30 ሰው ወሲብ ሊያምሩ ይችላል ወይም ደግሞ ቫዮለንት የሆነ ባህሪ ሊኖር ይችላል። 1400 ግን it's a weapon እኔ አሁን ለምሳሌ personally አግሪ አደርጋለሁ። እንደ አንድ ጋዜጠኛ እንደዛ ነው የሚገባኝ። ግን አሁን መተማመን ያለብን ጉዳይ ያለም አቀፍ ማህበረሰብ እየገፋ ያለው ነገር አለ አይደለም? የኢትዮጵያ መንግስት ለምሳሌ ጦር መሳሪያ ሲያዘዋውሩ አይቻለሁ ያለ ብዙ ቪዲዮዎች ላይ በትግራይ ክልል የተደረጉ ሲኤንኤንም እነ ቢቢሲም እነ ፍራንስ 24 የሰሩት አለ። መንግስት እንደዚህ አይነት መረጃም ካለው በቪዲዮ እንዴት ጦር መሳሪያ እንደሚገባ ምክንያቱም መሰላ አሁን እዚህ ጋር አሁን በአለም አቀፍ ማህበረሰብና በኢትዮጵያ መንግስት መካከል መሬት ላይ ያለው ባለው እነት ላይ ያሉ መረጃዎች ክፍተቶች አሉ። አዎ መንግስት ያለውን መረጃ ይዞ መቅረብ ነው።
ቢያንስ ያለም አቀፈሮት ስተተ ለዜጎች ለሚዲያው ራሱ ሚዲያው ራሱ እዚ ሚዲያው ላይ እኔ አርቲስት ቴሌቪዥን በዚ ያጋጣሚ እናንተ በጣም ነው ክብር ሊሰጣቸው የሚገባው ገብቷል። ግን እነዚህ አይነት መረጃዎች ውለው አድረው የወደፊት ጉዟችን ላይ መጥፎ ነገር ያስቀምጣሉ። አሁን ጥያቄው አሁን ላለው ትግራይ ውስጥ ለሚዋጋው ኃይል አሁን አገሪቷን ስለይመረው የብልጽግና ነገር አይደለም። እኔ ለምሳሌ ያወራሉት አይመለከተኝም ኢትዮጵያ ስላለው የፖለቲካ ኃይሎች። ግን የአገሪቷ የወደፊት ጉዞ ላይ እንደዚህ አይነት መረጃዎች ክፍተት ያመጣሉ፣ አለመተማመን ያመጣሉ። ከሁሉ በላይ ደግሞ መበደል ሳይንስ ማለት ነው። ኢትዮጵያ ኃይሎች ፖለቲካሪ መበደላቸው ሳይንስ መረጃ ቁጥር በማዛባት ደግሞ ሁለት በደል ተፈጽሞ አትችልም። ቢያንስ ተፈጽሟል አይደለም? ይሄን አለምንም ፕሪኮንዲሽን ከፈለገኮ እያንዳንዱ ኃይል በጦር በወታደር ኃይል ያጀበ እንዲያሰራጩ ማድረግ ይችላል። አሁን ይከፈትልን አይከፈትልን ነው መረጃ ይሄ ነው አይደለም ነው። እኔ አሁን የዘጠና ቢሮ መረጃ ሳይ በጣም የሚያምኑ በጣም የሚያምኑ በቃ አሁን እንግዲህ ተመልከቱ እስከ 10000 20000 ድረስ የከሰሱ እንደዚህ አይነት የተጎዱ አለው በአለም ማቀፍ ሪፖርት ይደረጋል። ሌላው ቢቀርቷል 1400 ሴት ድንገት አይደፈሩ ድንገት ሊደፈር አይችልም። 1400 ሴት በጣም ትልቅ ቁጥር ያለው ነው። በዛ ላይ መድፈር ብቻ አይደለም አስረ ሰውነታቸው ኦርጋናቸው ብልታቸው እንዲበላሽ አድርገ ማድረግ አላስፈላጊ እቃዛው ውስጥ ማህፀናቸው ውስጥ ወጣ ይሄ ስር የሰደደ በቃ ቆሻሻ የሆነ ከጥላቻ አስተሳሰብ የሚወለድ ነው። እንደዚህ አይነት ግን ለወደፊት ቀጣይ ጉዞ አደገኛ ነው። እያወራን ያለነው ወደፊት ስለምንጓዘው መንገድ ነው። ይሄ ነገር አንዴ ከሆነ በኋላ ግን ምግብና አቅርብ ነው። ለምሳሌ አሁን 182 ሚሊዮን ዶላር የአሜሪካ መንግስት ተጨማሪ ድጋፍ አድርጓል። ከዚህ በፊት ሁለት ጊዜ 150 መስለኝ ያርገ ነው 300 ነው እርግጠኛ አይደለሁም እንደዚህ አይነት ሚሊዮን ዶላሮች ቀርበዋል። ስለዚህ አሁን ስብሰባውን ማይተ ከሆነ በዙም ያደረጉትን የሚያቀርቧቸው መረጃዎች በርካታ ናቸው። በጣም ጦርነቱ መቆም አለበት። ለምሳሌ በእንደዚህ አይነት የጤና ኢንፍራስትራክቸር በእንደዚህ መልኩ በወደመበት ሀገር መልሶ ማጥቃት አድርገ ከዛ በኋላ ምን ሊፈጠር ነው? አሁን ለምሳሌ ተመልከት 7 ወር ሙሉ ያላየናቸዋል ብሏል ዶክተር ፋሲካ። ምን ሁኔታ ላይ እንዳሉ የት እንዳሉ ዲስፕሌስ ይሆናል። ከጦርነቱ የሸሸ 1 ሚሊዮን ተበትናል ከቀዩ። አሁን ደግሞ በመልሶ ጦርነት ማጥቃት በዛ ላይ አሸንፈናል ጦርነቱ አልቋል ብለ በፓርላማ ተናግረ ለዓለም አሳውቀ ይሄ ሁሉ ውድመት ደርሶ አሁን ሁለተኛ ዙር ደግሞ ዘመቻ ሲደረግ ክልሉ ወደ ምን ሊቀየር ይችላል? እንደውም ዶክተር ፋሲካ ምንድን ያሉት ከዓለም አቀፍ ማህበረሰብም ከጤና ሚኒስትርም ፌደራል እንትን አድርገን የተወሰኑ ቦታዎች ሁሉ እንደ ሳተላይት ወይም ሞባይል ክሊኒኮች እየወሰድን ለማድረግ ነው ነው። አሁን መልሶ ውጊያ ላይ ስታመጣ ቀጠናው እንደገና ስትረብሾ ጦርነት ቀጠና አስተርገው ክልሉ ፋይናሊ ምንድነው የሚሆነው ነው? በጣም አንደኛ የፋኒየም እዛ የጦርነቱ ላይ እየተሰተፉ ያሉ ኃይሎች ለዚህ ምክንያት ይሆናል ብዬ ከማሰቡ ምክንያት ከፍተኛ ቂምና በቀል ያላቸው መሆናቸው ነው። እርስ በራሳቸው በጣም አይዋደዱም። የኤርትራም ሰራዊት ከዋት ወይም ደግሞ ከትግራይ ሰራዊት ጋር በፍጹም ጸብ ነው። የአማራ ኃይሎች ከትግራይ ኃይሎች ጋር ያላቸውን ጥላቻ እናቃለን። የትግራይ ኃይሎች ለአማራ ያለውን ጥላቻ እናቃለን። የአማራ ኃይሎች ለትግራይ ያለውን ጥላቻ እናቃለን። በዚህ ውስጥ ትንሽ ንጹህ ይሆናል ከጥላቻ የወጣ ነው ብለን እናስበው መከላከያ ሰራዊት ነበረ። የኖረውም 20 አመት 30 አመትም ከጥላቻ ውጭ ነው። ከህዝቡ ጋር ነው የኖረው። ተጋብቶ ተዋልዶ ነው የኖረው። በኋላ ተፈጠረ በተባለው ችግርና ተጠቃ በተባለው ችግር ቂም ሊይዝ ይችላል ብሎ መገመት የሰው ልጅ ባህሪ ነው ደረሰብኝ ከሚለው አንጻር። ነገር ግን ያወጣ ህግ ማስከበር አይቻልም። ከመጀመሪያው ለምን ከፍተኛ ቂም ነው ያለው? ከፍተኛ ጥላቻ ነው ያለው ግራም ቀኝ ማለት ነው። ጥላቻ እስካለ ድረስ በሰላም መነጋገር በህግ አግባብ መፈጸም አትችልም። ጥላቻ እስኪወጣል ድረስ ነገሮችን ትከውናለህ ማለት ነው። ይሄ እንግዲህ እንደምታየው ለ10ና ለ12 ለ5 ለ6 እየደፈርክ 3 4 ቀን እየደፈርክ መቆየት ምን ማለት ነው? ያወራን ያለው ነገር ግን ምን ማለት እንደሆነ ራሱ ይገባናል። እኔ በጣም ግራም ይገባ አንድ ሴት ሁለት ሶስት ወንዶች ወረፋ ይዘው ምን አይነት ሞራልስ ቢኖራቸው ነው? ተው ሴቷ መደፈሯን ተው ጀስብናስ። አንድ ሰው ከአንድ ሴት ጋር ግንኙነት አድርጎ ሲወጣ ያያይህ እንደገና አንተ ከዛ ይሄን በተከታታይ ቀን አስረህ
ከዛ ደግሞስ ቢሰብ ወይም ንህት ስደውልህ እንዴት ነሽ ብለህ ታናገራለህ? ትችላለህ? ሞራል ይኖራል? ይሄን ሁሉ ስታየው ምንድነው የጥላቻው ጥግ መድረስ? ዶክተሩን ሰምታቸው ከሆነ እኮ ያሉት ቃላት አጣውለት ነው ያሉት። እኔ ቃላት ሁሉ አጥቼለታለሁ ምን እንደሆነ እኮ ነው ያሉት። ቢያንስ እንኳን ይኸውልህ እሳቸው አሁን ከዓለማዊ ማለት ይሄ ከነጻው ማህበረሰብ የተለየ የህክምና ስም እንኳን ያቃሉ፣ ብዙ ስሞችን ያቃሉ፣ ብዙ ስሞች የስነ ልቦና ቀውስ ስሞችን እንኳን ያቃሉ። ከዛ ሁሉ አልፈው ትይዝ በቃ አዲስ ነው ይያሉ ያሉት። እኔ እንደዚህ አይነት ነገር አይቻላቅም። የሆነ ኢዝም እኮ የሆነ ወይም ፎቢያ ምናምን እኮ መጥቀስ ይችላል ነበር ዶክተር ፋሲካ፣ ይሄን እንኳን መጥቀስ አልቻሉ። ይሄ የሚሆነው ዩኤን ስላለ ወይም ሌሎች ስላሉ መንግስት ስለደገፈው ስለካደ፣ መንግስትም ቢያምን እንደዚህ አይነት ነገሮች በሂደት ተጣርተው ችግሩ ምን እንደሆነ አጥንተህ ለወደፊቱ መዳኘት ካልፈለክለት ይሄ ነገር ሌላ ቦታ ይፈጸማል። ይሄ እኮ የጊዜ ይሄ እኮ ይሄማ የተፈጸመው የጊዜ ጉድ ማንንም ምን ማንንም ሌላ ቦታም ይፈጸማል። ሌላው የተነሳው ረሃብ አለ የለም ነው። ዓለም አቀፍ ተቋማት ረሃብ አለ ብለው ይከራከራሉ። መንግስት ረሃብ የለም የምግብ እጥረት ነው ይላል። ረሃብ ምንድነው አሉት ዓለም አቀፍ በተለይ ዩኤን ያስቀመጣቸው መስፈርቶች አሉ ወደ አራት ነጥቦች። እነሱን ያሟላን አያሟላም ነው ክርክር ውስጥ የገቡት። እንግዲህ ሰዎች ቆዳቸው ተጣብቆ የህፃናት ጭንቅላት ከፍሎ ስር በስር ሆኖ ሆዳቸው ተነፍቶ እግራቸው ቀጮ ካየህ ያ ምንድነው ጥጋብ ነው እንዴ? ማለት ረሃብን በሳይንስ ጀስቲፋይ ለማድረግ ከመሄድ ይልቅ በአካል የምታየው ነው። አይደለም ትግራይ ውስጥ ረሃብ፣ እዚህ አጣዬና ወሎ ከኦሮሚያ የተፈናቀሉት አለ። ትላንት ከትላንት ወዲያ የወጡ ቪዲዮዎችን አይተናል። መንግስት ስለሸፈነውና ዝም ስለተባለ እንጂ ስንት ህፃናትና ስንት እናቶች በረሃብ ወድቀው ቅጠል ላይ ተኝተው ሰውነታቸው ጠውልጎ የህፃናቱ አፋቸው መክፈት አቅቷቸው አይተናል። እዚህ ሰሜን ሸዋና ወሎ ውስጥ ማለት ነው። አቶ አገኘሁ ተሻገር የጎበኙት ቦታ አንዱ ረሃብ የተከሰተበት ቦታ ነው ከሰሞኑ። አይደለም ትግራይ ውስጥ ግልጽ የሆነ ጦርነት ያለው ማለት ነው። መተከል ውስጥ አይተናል ህፃናት እንዴት ተርበው እንዴት ቀጨው እንዴት ደክመው እንዳየ። ይሄንን ረሃብ አለ የለም በሚል ሳይንሱ እንደዚህ ነው። ያውም ራስህ ባላወጣው ሳይንስ ዓለም አቀፍ ማህበረሰብ ረሃብ ማለት ይሄ ነው ብሎ አውጥቶት እሺ ብለህ ተቀብለህ ፈርመህ ከዛ ረሃብ ማለት ተከስቷል ሲልህ አልቀበለም ስትል ምን እንደሚፈልግ ግራ ይገባኛል። እኔ በመሰረታዊነት መንግስት እነዚህን ነገሮች በመደበቅ ምንድን ነው ሊያተርፍ የሚችለው ነው? እኔ ካድሬዎቹ ናቸው ወይስ የመንግስት መዋቅር ነው ወይስ ምንድን ነው ማትረፍ የሚፈልገው? የማድረስ አቅም አለኝ ብሎ ዓለም አቀፍ ተቋማት እናደርሳለን ብሎ ፋኔል እርዳታ እየተሰጠ ነው ተብሎ መግባት አቅቶናል እርዳታ ይረሰን። ይኸው ሰሞኑን እንኳ ምሳሌ መንግስት ሲያማኝበት የነበረውን እርዳታ የከለከሉ ተቋማት ዝርዝር ወጣ አይደለ? ማን ማን እንደከለከለ 131 እርዳታዎች እንዳይደርሱ ተደርገዋል። ከዛ ውስጥ እርዳታውን አንዷን የከለከለው ህወሓት ነው ተባለ። ይህን እንኳ ጀስቲፋይ ማድረግ አልቻሉም። መንግስት 30 ምናምኑን የኤርትራ 30 ምናምኑን እንትን ይህን ያሉ አማራ ኃይሎች ናቸው እርዳታ እንዳያልፍ ያደረጉት ሲሉ አምባሳደር ታዬ አጽቀሥላሴ ለአልጀዚራ ያሉትን አይቻለሁ። የዩኤን መኪኖችን አስቁመናል ምክንያቱም ጦር መሳሪያ ይዘው ሲሄዱ ስላየን ብለዋል። ይህን ካዩ ለህዝብ ይፋ ማድረግ ነው። አይደረግም ማለት አይደለም፣ የትኛውም ዓለም ውስጥ ይደረጋል። አሁን ለምሳሌ ሲኤንኤን ሄዶ ሰርቶ የለም እንደዚህ ከያዝ ቀርጸህ ለአደባባይ ማብቃትና መከራከር አንደኛ መንግስትንም ለመንግስትም ጉልበት ይሆናል፣ ሌላው ከመንግስቱ ጎንም ላደረጉት መረጃውን ክሊር ታደርጋለህ። ምን ችግር ስትይዝ ለምሳሌ በቪዲዮ ትቀርጻለህ ለማሳየት ነው። ገብቶሃል? እሳቸውም የተናገሩት ሞር አሁን እንደዚህ በተናገሩት እኮ ነገሮቹ ባቀረብካቸው መረጃ ባቀረብክ ቁጥር ነገሮች እያረቁ ወደ መግባባት ላይ ትመጣ ትችላለህ። ግን እኔ ይገርማል አንዳንዴ መረጃ መናቅ ማለት ዝም ብሎ አንዳንዴ የማይመስል ነገር እኔ አሁን ሳየው ይሄ የጤና ሪፖርቱንም ሳየው አንዳንድ መረጃውን ሰበስብ በቃ ትዝ የሚለኝ ታውቃለህ የግንቦት ሰባት እና ይቆጣጠሩ የነበረው ሚዲያ አየ በግልጽ እኮ ተናግረውታል እኮ በቃ አሳውን ለመያዝ ባህሩን ማድረቅ ነው የሚለውን በይፋ ያወጁትን የሚዲያ ሲናገሩ ዝም ብሎ ተረት ይመስል ነበር። አየ እድል ሲገኝ በእንደዚህ እኔ አሁን የሚገባኝ እንደዛ ነው። ምንም እዛ የግንቦት ሰባት በፕሬዚደንት ኢሳያስም ነበሩ የተወሰነ 500 ሺህ ዶላር የግብጽ መንግስትን በወቅቱ የጣለው ነበረና በዛ ጊዜ ሲነገር ዝም ብሎ ነገር ይመስላል በቃ ማይደርስ እና ዝም ብሎ የሰዎች ተራ ፍላጎት ምና ይመስላል። ግን አሁን የምታየው ነገር በቃ እንደዛ ለምሳሌ ተመልክታል 700 ጤና ኬላ ሊወድም አይችልም። የተወሰነ ጦርነቱም የተደረገበት ቦታ አለ 700 ውሰዱ አንተ ከነዚህ ውስጥ በዛ ላይ 1400 ሴት ልጆችን መድፈር ይሄ ዊፐን ነው ኖ ዳውት መንግስት ራሱ ያረጋግጥ ምክንያት 1400
በወሲባዊ ስሜት ወይም ፍላጎት በመነሳት የሚደረግ አይደለምና አንዳንድ ጊዜ አሁን ማየው እንደው መሰለ ለዚህ ነው ማለት ያገር መከላከያም ላይ ማይካድራም ትግራውስ በኦፕን ፍርድ ቤት ተከፍቶ ይጣራና መረጃዎች ያርቁ ተብሎ የኔን ፍላጎት የሚሆነው አንዱ ለምን እንደው መሰለ ያልተለመዱ በኢትዮጵያ ወታደራዊ ግጭቶች ላይ ባይለስላሴም በደርግም ኢቭን ዘጠናዎቹ ላይ ኢትዮ ኤርትራ ላይ ያልተለመዱ የጦርነት ባህሪዎች ብዙ ጊዜ በምዕራብ አፍሪካ ወይ በመካከለኛው ኮንጎ ውስጥ የሚደረጉ የጦርነት አይነቶች ነው አሁን እየሰማን ያለው። ምክንያቱም እንደዚህ አይነት ውጊያ ኢትዮጵያ በታሪ እኔ አላቀም እኔ መረጃ ክፍተት ሊሆን ይችላል እንደዚህ አይነት ነገር የለም። ልትዋጋት ይችላል ልትጋይ ይችላል ተመጣጣኝ እርምጃ ልትወስድ ይችላል ህግ ማስከበር ትወስድ ይችላል። 1400 ምናም ሴቶች የሚደፈሩበት ማንንም ቢደፍራቸው እንዳይደፈሩ ለመከላከል ጉዳይ መንግስት ያንበሳውን ድርሽ በተለይ አሸንፍ ያለው ብሎ በይፋ ከተናገረ በኋላ አንድም የትግራይ ልጅ ላይ የሚደርሰው ዛ ውስጥ የመከላከል እንደ አንድ ኢትዮጵያ አስተዳደርን የመንግስት ለዚህ ነው እኔም አንድ ጊዜ አሁን የነ ፕሬዝዳንት ኢሳያስ ሮል የግንቦት ሰባቶች ሮል አደገኛ ነው ኢቨን እንደገር እሱ ብቻ አይደለም እኮ ራሱ ያድግ በነበረው ውስጥ በአንድም በሌላ ያቀሙ ኢቭን ማንነታቸውን ሁሉ ቀይረው ሙሉ ለሙሉ ለማጥቃት የተሰለፉ ኃይሎች ሁሉ እኮ እንዳሉ ታዘበና እኔ ግን በፖለቲካ ኃይሎች መካከል የሚደረግ መጠቃቃት እንጂ በዚህ ደረጃ ህዝብ ጋር ወርዶ ማለት ነው ወርዶ ይሄ እኮ ለምሳሌ ሂሳብ ማወራረድም እንዳትለው እንደዚህ አይነት መዝገብ የላትም ሀገሪቱ ባላንስ ሺት እንዳትሰራለት ማለት ነው። እንደዚህ አይነት በአንድ አጭር ጦርነት ውስጥ 1400 ሴቶች ጥቃት የተፈጸመበት ባላንስ ሺት የፈለገ የፖለቲካ አካውንታንት ብታመጣ በባላንስ ሺትም ትሪያል ባላንሱን ዜሮ አታመጣም። ግን this is a new element ለዛ ነው ይሄ ነገር ውይይት ይደረግ ነገሩ ይብቃም ሲባል እኔ ዓለም አቀፍ ማህበረሰቡን አሳሰብ ምገዛው በምንም ሁኔታ አይደለም። የኢትዮጵያ ይሄ የጦርነቱ ባህሪው የተለየ ነው ለዛ ነው። ለምሳሌ ይሄን ተከራለ ከጤና ጣቢያ ውጪ ያደረከው ህብረተሰብ የት እንዳለ ማይታወቀው ምግቡን በቅጡ ሊደርስለት እንደማይችል ምንም ይሄ የሮኬት ሳይንስ የሚጠይቅ አይደለም። ስለዚህ ይሄን ሁሉ ተከራለ እኔ የሚያሳስበኝ የነዚህ ፖለቲካ ኃይሎች ማን አሸነፈ ሳይሆን በእንደዚህ አይነት ፖለቲካ ግጭት ውስጥ ያገሪቷ ቀጣይነት አፋንታ እንዴት ነው ተያይዞ ሊሄድ የሚችለው። ለምሳሌ አንድ መታየው እኔም እንደውም ኢንጂነር ጌታነት ጌታነት ማን ነው የባልደራስ ልጅ ኢንጂነር ማ ጌታው ነው ማን ነው ጌታነም እንደውም ቪኦኤ ላይ እሱ ቻላቸው ታደሰ ጋዜጠኛ ማለንጂሳ ነው ብራውን ለንጂሳ እዛ ላይ በተዋዩበት ላይ ነው እንደውም እሱ ሲናገር ኮኦፖዚሽን ፓርቲ ስለ ፕሬዝዳንት ኢሳያስ የ50 አመት እንደ ህዝብና እንደ ኢሊት ያደረባይነት ሚና ስላለን ነው እንጂ የሳቸው አንድም አይነት የሰማሁት ከሱ ነው እንደውም ለምሳሌ እንደዚህ አይነት ችግሮች ይሄ ሁሉ ሪፖርት ሲደረግ የከብልጽግና ውጭ ያለ ተቋሚ ፓርቲ ለምሳሌ መንግስት ለመሰረት ያለ ነው ሁለተኞቹ እኛ ነን የሚሉት ፕሮፌሰር ብራውን ነጋ ለዚህ ነገር እንኳን ማብራሪያ ስጥ ይቆሰማቸው እሱ ብቻ አይደለም እንደዚህ አይነት ኃይሎች ወደ ፍትህ ኢትዮጵያ አንድነት ሲናጋም ተጨማሪ ኃይል መጠቀም ይገባል ብለው ሲናገሩ ሲሰማ የዚች ሀገር ገና የመከራ ሂደቶች በጣም ከባድ እንደሚሆኑ ተረዳ። ምክንያቱም መንግስት ገዢ ፓርቲ እንዲህ ሲደረግ አንተ ለምታስተዳድረው ከሆነ ይሄ ነገር እንዴት ነው ምን እየተባለ ነው ኢዜማ በዚህ ጉዳይ በቀደምናሉ ኢዜማ የኦሮሚያ ፍርድ ቤት አዲስ አበባ ተቋመ ሲባል ከሰው መንግስቱ ለማብራሪያ ጠየቁ አይደል 1408 ጻፍ ሴቶች ተደፍረዋል ይሄ በጣም ስኬል አፕ ያደረገው ውድመቱ ለምን አይቆምም ብሎ አይደለም ጭራሽ የኢሳያስ አይነት ኃይል እንደዚህ አይነት አደጋ ሲገጥመን መጋበዙ መለመድ አለበት ብሎ ከፕሮፌሰር ብራውን ነጋ ስትሰማ ምናልባት ደሙ በሳቸው አመራር ደሙ የኢትዮጵያ የመመራ ተጣፋን ታሳቸውስ ቢገባ ደሞ ትግራይስ ምን ሊፈጸም እንደሚችል ስታሰበው ደሞ ይበለጠ አስፈሪ አድርም። ምክንያቱም እኔ አሁን የኢሃዲግ ፖለቲካ አመራሮች ያው በውስጥ የነበራቸው መቆራቆዝ ይታወቃል ሪግሩፕ አድርገውን ብልጽግናና ህዋትም ሲወጣ ይታወቃል። ግን የፖለቲካ ልዩነታቸው በፖለቲካ ኃይሉ ላይ የሚቀር በትመታታም በተተሳሰረም የፖለቲካ ኃይሉን አስራ የምታደርጋቸው ሁኔታዎችና እዛም ትግራይ ውስጥም የነበረው የጦርነት ከማከላዊ መንግስትም ጋር መፋጠጦች ብዙ ነገሮች አይተናል አልፈናል። ግን በዚህ ደረጃ ግን ማለት ነው በዚህ ደረጃ ጥልቀት ባለው ሁኔታ ማለት ነው
እንደዚህ አይነት ነው። አሁን የፖለቲካ ኃይል አሰላለፍ ሳይሆን ወደፊት ለመራመድ ማለት ነው። የሆነ ቦታ ቆሞ እኔ ጠቅላይ ሚኒስትር አብይም ሪቫይዝ ቢያደርጉት ነገሮች ገብቷ ቢያዩት ይሄን ጉዳይ ቢያዩትና ነገሮችን ለመነጋገር ምክንያቱም ይኸውልህ አሁን ይሄ በጣም ትልቅ ቁጥር ነው። ራሁ በዛ ላይ አለ የበለጠ መጥፎ ነገር ከመጣ ማለት ነው። አሁን መታሰብ ያለበት የብልጽግና የሚከተለው መንግስት መምራት ወይ ሌሎች ኃይሎች የመገፋት ጥያቄ ሳይሆን አገሪቷ የምትሄድበት መስመር ለማስተካከል በአንድም በሌላ መልኩ ማለት ነው ቁጭ ብሎ ማየት። አሁን ከአውሮፓዎቹ ከአሜሪካኖቹ ስለመጣ ሳይሆን መሬት ላይ ያለው እነት አስፈሪ ነው። አሁን በዛ ላይ ፋኔል ለኔ በጣም ከሚገርመኝ ነገር በፊት ሽን ያከለ እንደተጣላን ፊል አረግ አላረግም ነበር። በጣም እንደተጣላን በጣም ቂም እንደያዝን በጣም አስቸጋሪ ስነልቦና አርስ በራሳችን እንደገነባን ያየንበት ነው የትግራይ ጉዳይ የእውነት ስሬስሊ ማለት ነው። አንደኛ እዛ ጦርነት ውስጥ እየተሳተፈ ያለው ኃይል በራሱ ጥቃትና ጉዳት ሲደርስበት እንዴት ሊታከም እንደሚችል ደግሞ ስታስበው ግራ ነው የሚገባ። እነዚህ ንጹሃን ዜጎች እንደዚህ መታከም የማይችሉባቸው ሆስፒታሎች የረገፉ ጤና ጣቢያዎች እና ተቋማት ካሉ የወደሙ ካሉ በግራም በቀኝም የተሰለፈው ደግሞ ያው ወታደራዊ ዲሲፕሊን ተከተለህ ቁስለኛ አትረሽንም አትገልም የማረከውንም እንደዚያው ከቆሰለ ታሳክማለት ይዛልና ምንድን ነው እየተካሄደ ያለው ስትለው ህክምና አጥቶ የሚሞተው ራሱ የተጠቃው ወታደር ይበዛል ማለት ነው። በዚህ ስነልቦና አስተያየው ሶ መጣላላታችን በጣም ሰፊ እንደነበረ ተረዳል። ሌላው መጣላላታችንና አደገኛ የሆነ ቂም አምራችን ውስጥና ጥላቻ እንዳለ የተረዳሁት እነዚህን ነገሮች ከውጭ ሆኖ ኖ የሚለውን ሰው ምን ያክል ቆሻሻ አርገው እንደሚያዩ ማህበረሰቡ ስታይ በጣም ነው የምታዝነው። እኔ እዚህ ቁጭ ብለን የፖለቲካ ፓርቲ አመራሮች ኢንጂነር ቃና ጌትን አቶ ወልደቱ መጥተው ሲናገሩ ምን ያክል ሰው አግሬሲቭሊ እነሱ እንዳጥላላቸው እኛንም እንዳጥላላ ስታይ በቃ ሰዎች በኩባያ የሰው ደም መጠጣት ነው የሚቀራቸው ከጥላቻ የተነሳ ማለት ነው። እና ይሄ በትግራይ ጉዳይ ብቻ የሚቆም አይደለም። እድል አልተገኘም እንጂ ይህን በቀላችን ይህን ስሜታችን ሌላው ማህበረሰብ ላይ ማሳየት የሚችል ማህበረሰብ ነው ያለው በየቦታው። ምክንያቱም ኖሚል ማህበራዊ ፌስቡክ አሁን ሚዲያ ታፈንኩ ብትል እያንዳንዱ ዜጋ ሚዲያ አለው። እያንዳንዱ የተማረ ኃይል የሚዲያ ተቋም እጁ ላይ አለው። ፌስቡኩ ላይ አንድ ሴንቴንስ ስለዚህ ጉዳይ የሚጽፍ በግራም በቀኝም እየሞተ ያለው ወንድማችን ነው። ነገሮች መርገብ አለባቸው። ጦርነቶች እንደፈለጋችሁት ይሁን ቢያንስ እነዚህ ጥቃት እየደረሰ ያለው ምንድን ነው ብሎ ፕሬዠር የሚያደርግ እያንዳንዱ ሰው የፕሬዠር ግሩፕ ሚዲያ ፎርማት ተሰጥቶት ዓለም አቀፍ ማህበረሰቡ እያንቀሳቀሰ የለም። ጭራሽ ይቀላልድ ነው የምታየው። ሶ የእጃቸው ነው ይበላቸው ድርሶባቸዋል አግኝተናል የፎከሩት ነው ጠጅ ነው ብለዋል ጭፈራ ነው ብለዋል ያልተባለ ነገር የለም። ግን ይህን ሁሉ ደምረስታ መጣው ከፍተኛ የሆነ ጥላቻ አለን። ኤሊት ነው በነ እኔ አሁን ለምሳሌ ይሄ ኤሊት ብቻ አይደለም። አሁን ምን መሻሻፋ አይጠበቅብንም። ኤሊት ብቻ አይደለም ስሪስሊ የሃይማኖት ተቋማት ማን ነው ይሄን ነው ያለው? ማን ነው ነው ያለው ማለት በቃ መቆም አለበት ያለ ማን ነው ከሃይማኖት ተቋማት? የለም ጭራሽ እንደውም በሚከተለው ጥቅምትና ሐዳር የበለጠ ደም ሊፋስ እንደሚችል እኮ ነው የሃይማኖት ተቋማት የሚተነብዩት። ይሄን ማለምን ይነግሩናል። እኛ እኮ ተስፋ ረህራዬ ጸጋ ነው ወይም ደግሞ ሚወደን ኃይል እንዲኖር ነው የምንፈልገው እንጂ ለሚከተለው 10 አመት ስለይመሩ በሙሉ ያጥቡታል በደም ይያሉ እኮ ለመሪዎቻችን እኮ የምትሚሉት የሃይማኖት መሪዎች ናቸው። ህዝቡ ራሱ ጥላቻ አለበት ጥላቻ አለበት በግልጽ መናገር ያስፈልጋል። ስንቱን የትግራይ ተወላጅ ነው ከቤት ክራ ያባረረ አዲስ አበባ ህዝብ? ስንቱን ነው ከግል መስሪያ ቤት ያባረረው? ስንቱን የትግራይ ተወላጅ ነው ብሎ ትግረኛ ስለተናገረ የጽዳት ሰራተኛ ነው ከህንጻው ውጪ ልጁንታ ያያለ ያባረረው? ማመን ያስፈልጋል። ጥላቻ አለ። ነገ ይሄ በአማራ ዘለ ይደርሳል በኦሮሞ ዘለ ይደርሳል በግልጽ ማለት ነው። ስንቱ ጋዜጠኛ ነው የትግራይ ተወላጅ ነው ተብሎ ከሚዲያ የተባረረው? በደንብ ነው ጥላቻ ያለው። ይሄንን አምነህ ተቀብለህ ካልታከምክ እንዴ ስንት ነው ትግረኛ ስለወራ ከኤርፖርት የሚመለሰው? እንዴ ወደ ሀገራቸው ሲገቡ የኤርትራ ወታደሮች አሉ ከዛ ከመቀሌ ኤርፖርት ፈትሽ ነው የሚልኳቸው ወደ አዲስ አበባ ለመምጣት የትግራይ ተወላጆችን? ይሄ ምን ማለት ነው? እኔ ይሄን መንግስት ሆን ብሎ ያረጋው ነው እንዳልል መንግስት ይሄን ሲያወራ ላይው በቃ ይሄን እናረጋለን ቢልኮ መንግስት ችግር የለው የማለት አቅም አለው ፕሮግራም ከሆነ ያስፈጽማል። ሶ አንዳች ሂድን የሆነ አጀንዳ እዚህ ሀገር እየተካሄደ ነው ያለው። ሰው የትግራይ ተወላጅ በመሆኑ ብቻ እንደ ወንጀለኛ ይጠረጠራል። አትሌትም ሁን አርቲስትም ሁን ለማኝም ሁን ከትግራይ ስለተወለድክ ብቻ እንደ ወንጀለኛ ይጠረጠራል። በፊት ነፍጠኛ ስለሆነ አማራ ነው አማራ ከሆነ ነፍጠኛ ነው ግደለው የሚል ትርክስ እንደነበረው ማለት ነው።
ኦሮሞ ከሆነ ጠባብ ነው እ ጠባብ ከሆነ ደግሞ ኦሮሞ ነው ተብሎ በየመረኩ የመንግስቶች ሲሰብኩ እንደነበሩት ማለት በደንብ ጥላቻለ መታከም ያስፈልጋል ሀገሩ መታከም ብቻ ሳይሆን በደንብ መፈወስ ያስፈልጋል አንድ ሃይማኖት መሪኮ አፉን የሚያማሽኩ በፖለቲካ ነው ስብከስ ሲነሳ ይሄ መታረም አለበት ለእምነት ለሃይማኖት ከሆነ መቼም የትግራይን ህዝብ የምታውቀው ነው እንዴ አንድ ሰው ነው ይላል ምሳሌ ከወለጋ ያን ያልሶ ተፈናቅሎ የትግራይን ጉዳይን ተው ጥላቻለን በል ከወለጋ ያን ያልሶ ከመተከል ያን ያልሶ ተፈናቅሎ ሄዶ በየቦታው ሰፍሮ ርቦት ወሎ ላይ ወድቆ የሚረዳው አጥቶ ቁጥሩን እንኳን ይመዘግበው ሰው ነበር ከመሞት በፊት ስም ማን ነው ብሎ የሚጠይቀው ሰው ሲጠፋ አንድ የፖለቲካ ፓርቲ ይወጣል ኢዜማ ይሄን ይናገራል የኦሮሚያ ፓርቲዎች ይሄን ይናገራሉ ማንም ይናገር የለም እኮ የመተከልን ጉዳይ አንድ የህዝብ ተወካዮች ምክር ቤት ኖ አልደረሰንላቸውም ጎርፍ በላቸው ይላል የምግብ እርዳታቸውን አከማችቶ ሲያቃጥሉባቸው ሲዘርፋቸው የጠየቃለ አዊ ዞን ውስጥ የተከማቸ የዞን አስተዳደር እኮ አዘርፈው ሆን ብለው ከዛ መጋዘኑን አቃጥለው እኮ መንግስም ብሎ ነው ያየው እይ አማሮ ወረዳም የሆነው ነው እስኪ ጉራ ፈርዳ ላይ ባንዳ ከ27 ካውንስ ስንት ሰው ነው የታረደው የሚያሳርዱት ስም የላቸውም ኮሎኔሎች ጀነራሎች አይደሉ አናቃቸው በሄሊኮፕተር ሚለካርሻ ያላቸውም እዛ ልጅዞና ልጅወረዳ ለመሆን የከሌ ማሳረድ የለብንም ብለው አዳራሽ ሳልተናገሩ ቪዲዮ የለም ለዚህ አለ ጥላቻ አለ ማመን ያስፈልጋን ጥላቻ አለ ትላንት ኢሳት እ የኢሳያስ ጦር መግባት አለበት ህዋትን ከኋላ መጥቶ ድባቅ መምታት አለበት ብሎ ሲሰብካል ነበር በሞራሉን አሁን ይውጣ ሲባል ይውጣ ብሎ ሊናገርም ይችላል ትላንት ህዋት በአንድ ቀን 4 ኪሎ እንገባለን ኢትዮጵያ ተፋሳለች ብሎ ሲናገራል ነበር በምን ጉዳይ ነው አሁን እኔ ንጹህ ነኝ ሊልም ይችላል እዛ ላይ ባለው ጉዳይ ጥላቻ አለ በደንብ ነው ጥላቻ ያለ ያውም ኢህአዲግ 27 አመት ከለማቱ ጋር እኩል አብሮ ሲሰራ የነበረው ጥላቻ ነው ያለው አንድ ቀን እርቅ ሲባል ኢህአዲጎች ቋንቋቸው ምን ነበር ማን ከማን ተጣልቶ ነው የሚታረቀው አለ ይሄው መጣላታችን ታይቷል ለማሳየት ምናልባት ደግሞ እውነት ተጣልተናል ብሎ ለማሳየት እየሰራ ያለ ሰው ይኖር ይሆናል ብሔራዊ ንግግር ያስፈልጋን ሲሉ አስተውሎት ያላቸው ሰዎች ማን ከማን ተጣልቶ ነው ለመሆኑ እንደዚህ የምትለው እንዴው የከለና የከለ ማህበረሰብ እኮ እየተባለ ነው ስትለው የከለና የከለ ማህበረሰብ ጠብ እንዲጨራረከው ነው ስርቤት ይጎረጎር ነበር ማሾፍ መላላጥ በዜጎች በሀገር ላይ መካካድ ያስፈልግ መቆም አለበት ጠብ ላይ ነን ያለነው እልም ያለጥላቻ ላይ ነን ያለነው እየተጠፋፋን ያለነው ማን ምን ስላረገ ነው አጣዬ ሙሉ ከተማ ፈረሰ አይደል የትኛው የፖለቲካ ፓርቲ ነው አጣዬ ለምን ይፈርሳል ብሎ ያወጣው ጦርነት ስላለ ነው ይሄን ያረጋግኩ አንድም የፖለቲካ ፓርቲ አንድ ቢልም የሲቪል ሶሳይቲ የለም ኢቭን አንድ ምሁር ወጥቶ በዚህ ጉዳይ ላይ ኖ ብሎ መናገር የቻለ ባለ ስልጣንም የለም ትበላለህ ትዘርፋለህ እ ቆንጆ ሸሚዝ ትለብሳለህ ቆንጆ መኪና ይሰጣሃል አስፋልት ጉድጓድ ነው ራስህ ከኮንትራክቱ ጋር ተራርበ ይዛል ያንን ውሃ እየረጨ በዳ ህዝቡ ላይ እየተጨማለቀ ካሪኔ ብሎ ይኖራል ለዚህ ቪዛ አይደለም ህይወቱን ቢከለከልኝ ደስ ነው የሚለኝ አሁን አቶ ደመቀ መኮንን ሰሞኑን ወደ መተከል ሄደው ነበር ምርጫ ለመቀስቀስ ማለት ነው እሳቸው የተወለዱበት ቦታ ነው እዛ ያለውን ተፈናቃይ ሆነታ ሲያዩ ምንድን ነው ሊሰማቸው የሚችለው አይደለም የኒኮ ሂንኮ ምልክ ፋኔል ምንድነው ትግራይ ውስጥ ጦርነት አለ በጣም ብዙ ኃይል አለ ድል ለማስመዝገብ አንዱ አንዱን ነውር ስራ የከለኔ ያደረገው ብሎ በአለው ለማንቋሸሽ እኮ ጫዋታ ይኖራል እኮ እንኳን ጦርነት ውስጥ ቢሮ ውስጥ አለ እኮ እንደዛ ቢሮ ስታፍ ፖለቲክስ ይባላል ይሄንን በምንም ልታርመው አትችልም ቆም ብለህ አስበህ እኔ ምን ያሰብኩ ነው ጥላቻ አለብኝ ወይ ማንን እጠላለሁ ለምን እንደሆነ እጠላው ብሎ እያንዳንዱ ዜጋ አስቦ ኖ ካላለ ነገ እሄ ጣፈንታ የሱ ነው